አንከራታች መንፈስ ነው ያለው ይቀርብስ አንከራታች መንፈስ ነው ሲያዩት ሰውነቱ ሁሉ ሞልቶ ያማረበት ይመስላል ግን ማንከራተት ነው ስራው እጁን ቆልምም አድርጎ እስኪ አሳየኝ ጁላይ የሰራው ነገር ሁሉ አይባረክም ሎክ ዘርጋው ወደዚህ ወደዚህ አሳየኝ አሳየኝ ጁን ሎክ እጁን ይዩት መንፈስ እጁ ላይ አለ ቀና አርገው እሱን ቀና አዎ ተመልከቱ አሁን ይሄ ያማረበት ትክክል ምናምን ይመስላል መንፈሳዊ ዓለም ላይ ግን ሎክድ ተቆልፈዋል ምንም ቢሰራ አይሆንለትም መንከራተት ብቻ ነው ስራው አንከራታች መንፈስ ሉክ አሁን ጁኒዮ እን ጁኒዮ አሁን ራሳችሁን በመንፈስ ዓለም ስታዩ አሁን እንዳላችሁ ያለ ነጻነት እንደሌላችሁ መታቆት መንፈሳዊ ዓለም ላይ መንፈሱ ሲገባ ልክ እንደዚህ ነው ልክ እንደዚህ ነው እሱ መንፈሳዊ ዓለም ላይ በሚታየው ዓለም በእኛ ዓለም ግን እሱን መታየት አንድ ሰው ጥሩ ሰውነቱ ሞላ ያለ በቃ የሆነ ጥሩ የተሳካለ ሰው ግን ኤክስፓየር ዳርጓል ይሄንን የሚፈታው የናዝሬቱ ኢየሱስ ብቻ ነው አሜን ሰው አይፈታው አሜን ኦኬ ሰዓት አልቋል በጌታ በኢየሱስ ክርስቶስ ስም ለቀቁትና ሄዶ ኢየሱስ ይባረክ ነፃ ነው ተነስ ተነስ ለቀቁት በቃ ምን አለ በኢየሱስ ስም ማነስመ ተመስገን ነበር ተሜ ከታ ሀገር መጣ ተሜ ከገላ ከማጋ መጣስ መጣ ብቻ እንደዚህ ስትታይ በጣም ቱጃር ሚሊየነር ምናምን ነው የምትመስለው ግን የሚገርመው ነው የመንፈስ ዓለም ላይ ላይ ያለው መንፈስ ያንከራተታል ባዶ አርጎሃል በብዙ ጥያቄ ውስጥ ነው ያለው አዎ እነት ነው እነት ነው በጣም ብዙ ንብረት ነበር ምንም ካሳስሮ ምንም ነገር የለኝም ሶስት ቡክ አለኝ ሶስቱን ቡክ ላይ ምንም ነገር የለም ምንም ባዶ ነኝ በቃ ምንም ነገር የለኝም በሳ ምን ሆነ ግን ቀድም እንዴት ነበር እንደዚህ ብለ እጅ እንደዚህ ሆኖ ግር እንደዚህ መቆም አትችልም እንደዛ ነው የምጣው ነው እኔ እንጃ አላውቅ እ እኔ እንጃ እንደዛ ነው የምጣው በሰላም ይወለ ልስን አሁን ስሙኝ አምጣው ጀል ቡክ ነበር አምጣው ሁለቱንም ቡክ ነበረው ቡኩ ሶስቱም ባዶ ነው ንብረት ብላ ያለ ነገር ሁሉ ሾቋል ምንም ባዶን ቀርታል አሁን ባዶን ያለው አሁን እዚህ እጅ ላይ በዚህ ዓለም በዚህ በስጋ አይን ምንም ነገር የለም መንፈሳዊ ዓለም ላይ ግን ቅድም አይታቸዋል እንዴት እንዳደረገው ምንም ማያዝ አይችልም የታሰረው እዚህ እጁ ላይና ጭንቅላቱ ላይ ነው እግዚአብሔር አምላክ እዚህ ላይ ያለውን አነሳው ማለት እዚህ ላይ ያለውን አነሳው ማለት አሁን ማፍራት ትችላለህ ማለት ነው አሜን ተሜ አሜን ገላን ላይ እንደዚህ ስትታይ በቃ ከበርቴ እንደምትመስለው እንደዚህ በኢየሱስ ስም ልክ እንደዛው አደረኩው አሜን እጅ ተደግሞበት ነበር እኔ ደግሞ አሁን እቀባለሁ አሜን አሃ ቶሎ ኦኬ ይገረፈን ነው አው ትገረፋለ በደም በቃን ሰዳት ካ ኦኬ ምንን ያረካ ቶሎ በል ንገረኝ ዘመኑን በሉ ነው በላው ስንቶናችሁ ነው ላይ መስሩት ቷን ሰረቅ ነው ስንቶናችሁ ነው መስሩት 77 ናቸው እና በላቸዋል 77 ሺህ ናቸው ቾቾን ይዘን ረከቱ
ቤቷን በላነው በረከቷንም በላች ቤቷን በላነው ህይወቷን ሁሉ በላችሁ ተጋለጣችሁ ኦኬ ወረስ ደካበል አሁን ሰዓት አልቋል አሁን ሰዓት አልቋል አንተስ አንተስ ምን አረካት ለላ ላይ ተቀምጣል ኦኬ ወረስ በጌታ በኢየሱስ ክርስቶስም ልቀቁና ወጡ አው ፊ ጂሰስ በናዝሬት እልልታ ከፍ ይበልልኝ ምስጋና ይብዛይ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ